ሰላም እንደምን አላችሁ የ12ኛ ክፍል ማትማቲክስ ዩኒት 5 ኢንትሮዳክሽን ቱ ኢንተግራል ካልኩለስ የሚለው ዩኒታችን ነው። ቴክኒክ ኦፍ ኢንተግሬሽን የሚለውን ነገር እያየን ነው። ቤዚካሊ 3 ቴክኒክ ኦፍ ኢንተግሬሽኖች እንዳሉን አይተናል። ከዚህ ቀደም እንግዲህ ሁለቱን ለማየት ሞክረናል። ያ ማለት ኢንተግሬሽን ባይ ሰብስቲቱሽን የሚልና ኢንተግሬሽን ባይ ፓርሻል ፍራክሽን የሚሉ ሁለት ፓርቶችን ለማየት ችለን ነበረ። በዛሬው ዕለት ደግሞ የምናየው ኢንተግሬሽን ባይ ፓርት የሚል ይሆናል ማለት ነው። ኦኬ እንግዲህ ለ12ኛ ክፍል ዩኒት 5 ላይ ነው ያለ። ለሪሚዲያል ፕሮግራም ደግሞ ለሶሻሎች ዩኒት 8 ላይ ወይም ቻፕተር 8 ላይ፣ ለናቹራል ሳይንስ ደግሞ ቻፕተር 9 ላይ አለ ማለት ነው። እናንተም እግረ መንገዳችሁን ይህን ቪዲዮ በመከታተል መረዳት የምትችሉ መሆኑን ልገልጽላችሁ ፈልጋለሁ ማለት ነው። ሶ በዚህ ቪዲዮ የምናየው እንግዲህ ኢንተግሬሽን ባይ ፓርትስ የሚል ይሆናል ማለት ነው። The product rule of differentiation is d by dx of f of x times g of x which is equals to g of x times d by dx of f of x plus f of x times d by dx of g of x, or simply g times f prime plus f times g prime ማለት ነው። ይሄ እንግዲህ ዲፈረንሺዬሽን ላይ ወይም ደሪቫቲቭ ላይ ያለ ፕሮዳክት ሩል ነው። This form cannot be expressed as d by du by dx of f prime of x. Hence, it cannot be integrated by the method of substitution. እንግዲህ በሰብስቲቱሽን መስራት የማንችለውን ነገር ነው በባይ ፓርት ልንሰራ የምንችለው ማለት ነው። ኦኬ ሶ ሰብስቲቱሽን የማይሰራ ከሆነ መጀመሪያ ሰብስቲቱሽን ሜተድ እናያለን። ሰብስቲቱሽን ሜተድ መስራት የማንችል ከሆነ ባይ ፓርት የሚለውን ሜተድ እንጠቀማለን ማለት ነው። ሁለተኛው ሜተድ ላይ ያለው ፓርሻል ፍራክሽን የሚለው አይተን ነው ሁኔታውን። የተሰጠን ፋንክሽን እንግዲህ ዲኖሚኔተር እና ኑሜሬተር ወይም በራሽናል ፋንክሽን ፎርም ከተሰጠን ዲኖሚኔተር እና ኑሜሬተር ሁኔታውን አይተን ፓርሻል ፍራክሽን የሚያሰራ ከሆነ በዛ ሜተድ ልንሰራ እንችላለን ማለት ነው። ኦኬ ሶ እዚህ ጋር እንግዲህ ምንድነው የምናደርገው? ይችን ሩል ከወሰድን በኋላ ያ ማለት ፕሮዳክት ሩል ኦፍ ዲፈረንሺዬሽን ከወሰድን በኋላ ቦዝ ሳይድ ምን እናደርጋለን? ኢንተግሬት እናደርጋለን። ኢንተግሬቲንግ ቦዝ ሳይድስ ኦፍ ዲ አበብ ኤክስፕሬሽን ጊቭስ ዘ ኢንተግሬሽን ኦፍ ዲ ባይ ዲኤክስ ኦፍ ኤፍ ኦፍ ኤክስ ታይምስ ጂ ኦፍ ኤክስ ዲኤክስ ማለት ዘ ኢንተግሬሽን ኦፍ ጂ ኦፍ ኤክስ ዲ ባይ ዲኤክስ ታይምስ ኤፍ ኦፍ ኤክስ ዲኤክስ ፕላስ ዘ ኢንተግሬሽን ኦፍ ኤፍ ኦፍ ኤክስ ዲ ባይ ዲኤክስ ኦፍ ጂ ኦፍ ኤክስ ዲኤክስ ይመጣል። ቦዝ ሳይድ ምን ማድረግ ነው? ኢንተግሬሽን ማስገባት ማለት ነው ሁሉም ላይ። ዴን እንግዲህ እዚህ ጋር ምን ይሆናል? ኢንተግሬሽኑ በደሪቫቲቭ ይጣፋና ኤፍ ኦፍ ኤክስ ታይምስ ጂ ኦፍ ኤክስ ይሆናል which is equals to the integration of g of x times d by dx of f of x dx plus the integration of f of x d by dx of g of x dx ይመጣል ማለት ነው። this implied that rearrange እናድርገው። ያ ማለት the integration of f of x times d by dx of g of x dx ማለት የትኛው ማለት ነው? ይሄ ማለት ነው። ይሄ ማለት ምን ማለት ነው? ከዚህኛው ይሄንን መቀነስ ማለት ነው። ኦኬ ይሄንን የምናገኘው እንዴት ነው? ከዚህ ሲቀነስ ይሄ ብለን ነው የምንሰራው። ይሄንን ራሱ ማግኘት ተፈለግን ደግሞ ከዚህ ሲቀነስ ይሄኛው አድርገን እንሰራለን። ስለዚህ አሁን ላይ የፈለግነው ይችን ፓርት ማግኘት ነው። ስለዚህ ዘ ኢንተግሬሽን ኦፍ ኤፍ ኦፍ ኤክስ ታይምስ ዲ ባይ ዲ ኤክስ ኦፍ ጂ ኦፍ ኤክስ ዲኤክስ ማለት ኤፍ ኦፍ ኤክስ ታይምስ ጂ ኦፍ ኤክስ ማይነስ ዘ ኢንተግሬሽን ኦፍ ጂ ኦፍ ኤክስ ዲ ባይ ዲ ኤክስ ኦፍ ኤፍ ኦፍ ኤክስ ዲኤክስ እንደሆነ ማወቅ አለብን። ይችን ህግ ይዘን ነው ማለት ነው ፓርሻል ፍራክሽን አሚን ባይ ፓርት የምንሰራው ማለት ነው። ሶ እዚህ ጋር እንግዲህ ኤፍ ኦፍ ኤክስ ማን ነው፣ ጂ ኦፍ ኤክስ ማን ነው ምናምን የሚለውን ነገር ወደ ታች ሌላ ፊደል ወክለን እናያለን። እሱም ዩ እና ቪ ብለን ሪፕሬዘንት አድርገን እንሰራለን ማለት ነው። እዩ እንግዲህ እዚህ ጋር ሌት ዩ ኤንድ ቪ ቢ አ ፋንክሽን ኦፍ ኤክስ therefore u which is equal to u of x and v ማለት ደግሞ v of x ነው ብለን ብንነሳ then d by dx of uv which is equals to u du by dx plus u dv by dx which implies that u times dv by dx which is equals to d by dx of uv minus v minus du by dx ይህ ማለት ምንድነው የሆነው? እላይ እዚህ ጋር ያለውን ነገር ነው የተካነው። በኤፍ ኦፍ ኤክስ ፈንታ ዩን ተክተናል፣ በጂ ኦፍ ኤክስ ፈንታ ማን ተክተናል? ቪን ተክተናል ማለት ነው። ኦኬ ስለዚህ እዚህ ላይ ያሉትን ነገሮች ነው በዩ እና በቪ እንዲሁም በዲዩ እና በዲቪ ቦታ የተካን እንጂ ምንም አዲስ ነገር የለውም። እዚህ ጋር ፕሮዳክት ሩል ነው ተጠቅመን ያስቀመጥ ነው ማለት ነው። then the integral of u dv by dx
times dx which is equal to the integral of d by dx of uv dx minus the integral of v du by dx dx። ይሄ ምን ማለት ነው? እዚህ ላይ ያገኘነው ነገር አለ አይደል? እዚህ ጋር ለምሳሌ ቦት ሳይድ ምን ማድረግ ነው? እዚህ ጋር ኢንተግሬት፣ እዚህ ጋር ኢንተግሬት፣ እዚህ ኢንተግሬት ማስገባት፣ የኢንተግሬሽን ምልክቱን ማስገባት which implies that the integration of u dv by dx times dx which is equal to uv minus the integration of v du by dx times dx dx by dx እዚህ ጋር ይጣፋል፣ እዚህም dx by dx ይጣፋል። finally the integral of u dv which is equal to uv minus the integral of v du ሰው ይችን ፎርሙላ እንይዝ እና ማንኛውንም ኢንተግሬሽን ያ ማለት በፓርት የሚሰራ ከሆነ በባይ ፓርት የሚሰራ ከሆነ በዚህ ፎርሙላ መሰረት እንሰራለን ማለት ነው። ኦኬ ሶ የምታስፈልገን ፎርሙላችን ይቺ ፎርሙላ ነች ማለት ነው ጋይስ። in this method you should be able to choose part u and dv በዚህ ሜተድ እንግዲህ በባይ ፓርት ስንሰራ ዩን እና ዲቪን የመምረጥ ኃላፊነት ይኖርብናል ማለት ነው። ዩ መሆን ያለበት የትኛው ነው፣ ዲቪ የትኛው ነው የሚለውን ነገር በጥንቃቄ መምረጥ አስፈላጊ ነው ማለት ነው። ኦኬ እንዴት እንደምንመርጥ በትክክል ከገባን ማንኛውንም በባይ ፓርት የሚሰራ ኢንተግሬሽን በቀላሉ መስራት እንችላለን። ከባዱ ፓርት እንግዲህ ዩን እንዴት እንመርጣለን፣ ዲቪስ የትኛው ነው የሚለውን መምረጡ ላይ ይሆናል ማለት ነው። ኦኬ እዚህ ጋር የመጀመሪያ ምሳሌ ያለን ኤግዛምፕል 15 evaluate the integral of x is the power of x dx። አሁን እንግዲህ ይሄ ኢንተግሬሽን ተሰጥቶናል። እዚህ ኢንተግሬሽን ላይ ዩ ማለት ማን ነው፣ ዲቪ ማለት ምን ማለት ነው? ዩን የምንመርጠው በቀላሉ ደርቤት ለማድረግ የሚመቸንን፣ ዲቪ ደግሞ ኢንተግሬት ለማድረግ የሚመቸንን ፓርት ነው የምንመርጠው ማለት ነው። እዚህ ጋር እንግዲህ here x is the power of x ማለት ዩ ዲቪ ማለት ነው። እንግዲህ ባጭሩ ዩ ማንኛው ነው፣ ዲቪ ማንኛው ነው? እንደነገርኳችሁ ነው። ዩ ደርቤት ለማድረግ የሚመቸን፣ ዲቪ ደግሞ ኢንተግሬት ለማድረግ የሚመቸንን እንመርጣለን ማለት ነው። Now decide which part should be u and which part should be dv. Suppose u which is equal to x and dv which is equal to the power of x, then du by dx which is equal to 1. እንግዲህ u ማለት x ነው ብለን ብንነሳ እና ደግሞ dv ማለት ማን ነው ብንል is the power of x ነው ብንል ዩን ምን እናደርገዋለን? ደርቤት እናደርገዋለን። ዲቪን ደግሞ ኢንተግሬት አድርገን ቪን እንፈልጋለን። ስለዚህ ዩን with respect to x ደርቤት ስናደርገው du by dx which is equal to 1 ይመጣል። ያ ማለት du which is equal to dx ማለት ነው። and ዲቪን ደግሞ ኢንተግሬት ብናደርገው ምን ይሰጠናል? the integral of is the power of x dx ማለት ነው። ኦኬ ኢንተግሬት ብናደርገው ምን ይሰጠናል? v ማለት is the power of x ነው እንላለን ማለት ነው። ስለዚህ ዲዩን አግኝተናል፣ ቪን አግኝተናል። መጀመሪያ ሌት ብለን ዩና ዲቪን ሌት ብለን ወከል፣ ከዛ በኋላ ሌት ብለን ከወከል ነው መካከል ዲዩን እንፈልጋለን እንዲሁም ቪን እንፈልጋለን ማለት ነው። ዴን ዲዩን እና ቪን ከፈለግን በኋላ ምንድነው ልናደርግ የምንችለው? እላይ የተቀመጠ ፎርሙላ አለ። በዚች ፎርሙላ መሰረት አስገብተን መስራት ማለት ነው። so the integral of x is the power of x dx which is equals to uv minus the integral of v du by dx dx። እንግዲህ እዚች ጋር x ማነች? u ነች። is the power of x dx ደግሞ dv ነች። ስለዚህ the integral of u dv which is equals to uv minus the integral of v du dx dx። እንግዲህ ዩ ማነች? እዚህ ጋር ኤክስ ነች፣ ኤክስን ተክተናል። ቪ ደግሞ ኢዘ ፓወር ኦፍ ኤክስ መታልናለች። ስለዚህ ዩቪ ማለት ኢዘ ፓወር ኦፍ ኤክስ ነው። ማን ነው? ኤክስ ታይምስ ኢዘ ፓወር ኦፍ ኤክስ ማይነስ ዘ ኢንተግራል ኦፍ ኢዘ ፓወር ኦፍ ኤክስ ዲኤክስ። ሶ ኢዘ ፓወር ኦፍ ኤክስን ኢንተግሬት ስናደርገውም ደርቤት ስናደርገውም ራሱ ኢዘ ፓወር ኦፍ ኤክስ ስለሆነ ኢዘ ፓወር ኦፍ ኤክስ ይመጣልናል ይሄ። ዴን ኤክስ ታይምስ ኢዘ ፓወር ኦፍ ኤክስ ማይነስ ኢዘ ፓወር ኦፍ ኤክስ ፕላስ ሲ ይሆናል ማለት ነው። እዚህ ጋር ኮመን መውሰድ እንችላለን። ኢዘ ፓወር ኦፍ ኤክስን ኮመን ወስደን ማስቀመጥም እንችላለን። እንዳለ ይሄንንም ማስቀመጥ እንችላለን። ስለዚህ ምርጫችን ትክክል ነበረ ማለት ነው። ያ ማለት ዩ ኤክስ መሆን ነበረበት፣ ዲቪ ደግሞ ኢዘ ፓወር ኦፍ ኤክስ መሆን ነበረበት ማለት ነው። ነገር ግን እዚህ ጋር ተመልከቱ። ኢፍ ዩ which is equal to the power of x and ዲቪ ማለት ደግሞ ኤክስ ነው ብንል ዜን ዩ ባይ ዲኤክስ ምን ይመጣልናል? ይሄን with respect to x ደርቤት ስናደርገው ኢዘ ፓወር ኦፍ ኤክስ ይመጣል። ኤንድ ቪ ደግሞ ምን ይመጣል? ቪ ማለት ኢንተግሬት ስናደርገው ማለት ነው ኤክስ ስኩዌር ይመጣልናል።
ስለዚህ በላይ ፎርሙላ መሰረት ስንሰራው the integration of x is the power of x dx which is equal to v minus the integration of v du by dx which is equal to ምን ይመጣል is the power of x times x square minus the integral of x square is the power of x dx። አይታችኋል። ይህንን ደግሞ እንደገና ባይ ፓርት ተጠቅመን አሁንም ምን ልናደርግ ነው? ኢንተግሬት ልናደርግ ነው ማለት ነው። ስለዚህ በጣም ኮምፕሌክስ እየሆነ ነው የሚመጣው። this is more complex than the original integral. Hence, it is sometimes helpful to consider u to be the polynomial factor. እንግዲህ ዩን ብዙ ጊዜ ቀለል ያለውን ነገር መውሰድ መቻል አለብን። ስፔሻሊ ፖሊኖሚያል ፋክተሩን መውሰድ መቻል አለብን ማለት ነው። ያ ማለት ቅድም እንደነገርኳችሁ ደርቤት ለማድረግ የሚመች ዲቪ ደግሞ ኢንተግሬት ለማድረግ የሚመች ባይ ዘ ዌይ እዚህ ጋር ሁለቱም ብንቀያይረው ኢንተግሬት ለማድረግም ደርቤት ለማድረግም ሁለቶችም አያስቸግሩም። ግን ምንን መውሰድ መቻል አለብን? በእንደዚህ አይነት ወይ ከተሰጠን ለምሳሌ ኤክስ እና ዘ ፓወር ኦፍ ኤክስ አንደኛው ኤክስፖኔንሻል ነው፣ አንደኛው ደግሞ ፖሊኖሚያል ነው። ስለዚህ ፖሊኖሚያል ፋክተሩን ዩ ብለን መውሰድ ጠቃሚ ነው ማለት ነው። ኦኬ ስለዚህ በዛ ወይ መረዳት ያስፈልጋል። ኔክስት ኤግዛምፕል 16 ኢቫሉዌት ዘ ኢንተግራል ኦፍ ላን ኤክስ ዲኤክስ። ላን ኤክስ ዲኤክስን እንዴት አድርገን ኢንተግሬት እናድርገው? ዩዚንግ ባይ ፓርት ኢን ላን ኤክስ ዋት ኢዝ ዘ ፖሊኖሚያል ፋክተር? ፖሊኖሚያል ፋክተር እንግዲህ ዩ ፖሊኖሚያል ፋክተሩን ውሰዱት ተብለናል። ፖሊኖሚያል ፋክተር ማን ነው? ሌት ዩ which is equals to ln x and dv which is equal to dx ብለን ብንወስድ ዜን du which is equal to 1 over x ይመጣልናል። v ደግሞ x ይመጣል። ምን አድርጌው? ቦት ሳይድ ኢንተግሬት አድርጌው ማለት ነው። ኦኬ እዚህ ጋር ፖሊኖሚያል ፋክተር ማን ነው ብሎ ጠይቆኛል። ፖሊኖሚያል ፋክተር እና ኤክስፖኔንሻል ፋክተር ሊኖር ይችላል አንድ ላይ። እዚህ ጋር ግን ላን ኤክስ ብቻ ነው፣ ሌላ ነገር የለም። አንድ ፋንክሽን ብቻ ነው ያለው። እዚህ ጋር ሁለት ፋንክሽን ስላለኝ ነው ኤክስ ታይምስ ዘ ፓወር ኦፍ ኤክስ ሁለት ፋንክሽኖች ስላለኝ ነው ፖሊኖሚያል ፋክተር ምናምን የሚላይ ማለት ነው። ስለዚህ የቪን ዋጋ አግኝቻለሁ ኤክስ ነው። ዲዩን አግኝቻለሁ 1 ኦቨር ኤክስ ነው። ይህን ካገኘው በኋላ ምንድነው የማደርገው? ኔክስት ፎርሙላያን ተጠቅሜ የምፈልገውን ኢንተግራል መስራት። thus the integral of ln x dx which is equals to x ln x minus x ማነች? u ነች። ln x x ማነች? v ነች። ln x ደግሞ ምንድነች? u ነች። uv ማይነስ ስለሆነ ማለት ነው። the integral of x times 1 over x dx ኦኬ x v ነች and du ደግሞ ምንድነች? 1 over x dx ስለሆነች ማለት ነው። ስለዚህ x by x ይጣፋል፣ dx ብቻውን ይቀራል እዚህ ጋር which is equal to x ln x minus the integral of dx dx ኢንተግሬት ስናደርገው x ይሆናል። ስለዚህ ፋይናሊ x times ln x minus x plus 1 ይመጣል። so the integral of ln x ምንድነው ከተባልን ወይም እንዴት ነው ከተባል x ln x minus x plus c ነው። በቃ አለቀ። ኦኬ ስለዚህ በዚህ ወይ መስራት ይቻላል። ሌሎች ምሳሌዎችም አሉ፣ እንቀጥላለን። ሌሎች ምሳሌዎችን ስንሰራ የበለጠ ክሊር እየሆነላችሁ ይመጣል። ለምሳሌ ኤግዛምፕል 17 ኢቫሉዌት log x in base 2 dx ሎጋሪዝሚክ ፋንክሽን ነው። ደግሞ log x in base 2 ማለት ምን ማለት ነው? ln x over ln 2 እንደማለት ነው በሎጋሪዝሚክ ህግ ማለት ነው። hence the integral of log x in base 2 dx which is equals to the integral of ln x over ln 2 dx ln 2 ኮንስታንት ስለሆነ መውጣት ይችላል ከኢንተግራሉ 1 over ln 2 ማለት ነው times the integral of ln x dx but the integral of ln x dx ደግሞ ላይ ሰርተናል x ln x minus x ማለት ነው። ስለዚህ 1 over ln 2 into x ln x minus x plus c ሆኖ እናገኘዋለን ማለት ነው። ስለዚህ መልሳችን ይሄ ይሆናል ማለት ነው። so ኖት ይኖረናል እዚህ ጋር the integral of log x in base 2 dx ማለት the integral of ln x over ln a dx ማለት ነው which is equals to 1 over ln a the integral of ln x dx ይሆናል። ln x dx ደግሞ ኢንተግሬት ሲደረግ x ln x minus x ስለሆነ አጠቃላይ መልሳችን ማን ይሆናል? the integral of x the integral of log x in base a dx ማለት 1 over ln a times x ln x minus x plus c ሆኖ እናገኘዋለን ማለት ነው። ስለዚህ ሎጋሪዝሚክ ፋንክሽን ቢሰጠን በዚህ ወይ ነው ልንሰራው የምንችለው። evaluate the integral of log 3x plus 1 dx let u ማለት 3x plus 1 ነው ብንል then du by dx 3 ይመጣል
ያ ማለት 1/3 du which equal to dx ይመጣል። ስለዚህ the integral of log 3x plus 1 dx ማለት the integral of ln 3x plus 1 over ln 10 dx ይመጣል። እዚህ ጋር አሁን ምንም የተጠቀምነው ዲቪ ምናምን ባል ነገር የለም፣ ወይም በፓርት አይደለም የሰራ ነው። በፓርት ሳይሆን በሰብስቲቱሽን የሰራ ነው። let u is equal to 3x plus 1 በሰብስቲቱሽን የሚሰራ ከሆነ በሰብስቲቱሽን መሰራ ካልተቻለ ነው ባይ ፓርትን የምጠቀመው። ስለዚህ ምን አደርጋለሁ 1/3 ln 10 the integral of ln u du መጣ። ኦኬ ስለዚህ the integral of ln u ግን በምን እንደሚሰራው መጀመሪያ በሰብስቲቱሽን ሰራው። ln u ግን በምን እንደሚሰራው በፓርት ይሰራል ማለት ነው። በፓርት ተሰርቶ ስንት አመተነዋል ቀደም ላይ x ln x ማይነስ ለx ብለን አይተናል። in this case u ማለት ነው። ስለዚህ 1/3 ln 10 into u ln u minus u plus 3 then finally ማን እንተካለን u እንተካለን። u ማነች 3x plus 1 ስለዚህ 1/3 ln 10 into 3x plus 1 times ln 3x plus 1 minus 3x plus 1 plus c ይመጣልናል ማለት ነው። ኦኬ ሶ በዚህ way መስራት ይቻላል። ሌሎች በርካታ ምሳሌዎችም አሉ። ከዚህ በኋላ አንድ 3 ምሳሌዎችን ሰርተን እንጨርሳለን። evaluate x ln x dx let እንግዲህ u ማን ብለን እንነሳ ln x ብለን እንነሳ። du ምን ይመጣልናል 1/x ይመጣል። and dv ደግሞ x ብለን ብንነሳ v which is equal to x square over 2 ይመጣልናል። ስለዚህ the integration of x ln x dx ማለት x square over 2 ln x ያ ማለት uv ማለት ነው ማይነስ the integral of v du ስለሆነ v ማን ነው x square over 2 times 1/x dx። ስለዚህ x ባንዷ x ትጣፋልናለች። then ምን ይሆናል x square over 2 ln x minus 1/2 the integral of x dx which is x square over 2 ln x minus 1/2 times x square over 2 plus c then ይሄን ነገር ሲምፕሊፋይ አድርጉት x square over 2 ln x minus 1/4 x square plus c ይመጣል ማለት ነው። በጣም ሲምፕል የሆነ ወይ ነው ይሄ። ኦኬ ነገር ግን እዚህ ላይ ቦታ ብንቀያየረው ዩን እና ማን ነው እዚህ ጋር ዩን እና ቪን ዲቪን ቦታ ብናቀያየራቸው ሞር ኮምፕሌክስ እየሆነ ይመጣብናል። እየሰራን እያለን ሞር ኮምፕሌክስ እየሆነ ከመጣብን ዩን እና ዲቪ ሌት አባባላችን ስህተት ነበር ማለት ነው። ሶ ሌላ አማራጭ ተቃራኒ አማራጭ መጠቀም ይኖርብናል ማለት ነው። ለምሳሌ ይኸው እዚህ ጋር can you assume u is equal to x and dv is equal to ln x አስዩም አድርጋችሁ ነበር። ይሄን ነገር ግን አስዩም አድርጋችሁ ከሆነ እስኪ እንስራው። the integral of x ln x dx ማለት x into x ln x minus x ምክንያቱም dv ምን ስለሆነ ln x dx then v x ln x minus x ስለሆነ minus the integral of x ln x minus x dx አይታችኋል። ይሄ ደግሞ እንደገና እየተወሳሰበ መጣ ማለት ነው። አሁንም ይሄንን ስንበት ነው እዚህ ጋር the integral of x ln x dx plus the integral of x dx ምን እየሆነ መጣ ተወሳሰበ። ግን መልሱን እናገኘዋለን። ያ ማለት እዚህ ጋር የሰራነው መልስ እናገኘዋለን። እዚህ ጋር the integral of x ln x dx which is equal to 1/2 x square ln x minus 1/4 x square plus c although this gives you the correct answer this is a fast to use set u as ln x አሁን በአጋጣሚ ይህ ፋንክሽን በሁለቱም ዩን ln x ብንለው ዩን x ብንለው ተመሳሳይ መልስ መጥቶልናል። ግን አንደኛው ፋስተስት ወይ ነው፣ አንደኛው ደግሞ ዘገም ያለ ወይም ትንሽ የሚያደክም መንገድ ነው። አጋጣሚ ሆኖ ነው የመጣው። ግን አንዳንድ ፋንክሽኖች ቀይረን ብንሰራቸው ሞር ኮምፕሌክስ እየሆኑ ስለሚመጡ ጥንቃቄ ማድረግ ያስፈልጋል ማለት ነው። ሌላ ምሳሌ ኦኬ እዚህ ጋርም ተመሳሳይነት ነገር ያለው ነው። ኦኬ ይችን ምሳሌ እንስራና እንጨርስ። ኤግዛምፕል 23 find the integral of the power of x sin x dx choose u which is equal to the power of x and dv ደግሞ sin x ብለን እንውሰድ። du by dx ምን ይመጣልናል the power of x dx ይመጣል ራሱ du ማለት the power of x dx ነው። and ይሄን ደግሞ ኢንተግሬት ታደርጉት v ምን ይመጣል ኔጌቲቭ cos x ይመጣል። then du እና v ካገኘን በኋላ ፎርሙላችን ተጠቅመን መስራት ነው። the integration of the power of x sin x dx ማለት minus the power of x cos x minus the integral of minus cos x the power of x dx
which is equal to negative is the power of x cos x plus ያልኩት ለምንድን ነው negative of negative plus ስለሆነ ማለት ነው cos x is the power of x dx ኦኬ ዜን እዚህ ጋር አሁንም ሌላ ነገር ልጠቀም ነው እዚህ ሌላ ፓርት ልጠቀም ነው ማለት ነው እዚህኛይቱ ጋር is the power of x cos x dx has the same form as the integral of is the power of x sin x dx. Hence you apply integration by part for the second time. እንግዲህ ለሁለተኛ ጊዜ by part እንጠቀም እዚህ ጋር አሁንም let u ማለት is the power of x du ደግሞ is the power of x dx ቢሆን I mean u is the power of x ነው du ምን ይመጣል is the power of x dx dv's cos x ብያለሁ v ማን ነው sin x አሁንም እተካለሁ ማለት v እና du ካገኘው መተካት ነው so the integral of cos x is the power of x dx ይሄ ሁለተኛ ባይ ፓርት እየተጠቀምኩ ነው ይችን እየሰራው እነዚህ እንዳሉ ናቸው so ምን ይመጣልኛል is the power of x cos x I mean እዚህ ጋር ነኝ is the power of x sin x minus the integral of sin x is the power of x dx ይችኛይቱ ግን መጀመሪያ የተጠየቅናት ነች የምታስታውሱ ከሆነ እዚች ጋር ያለችው ጥያቄዋ ነች አይታችኋል ስለዚህ is the power of x sin x dx which is equal to is the power of x cos x plus the integral of cos x is the power of x dx ማለት ነው ይሄ ማለት ነው ስለዚህ አምጥቼ መተካት እችላለሁ which is equal to is the power of x cos x plus is the power of x sin x minus the integral of sin x is the power of x dx then ምንድነው ማረጋው አሁን ይሄንን ነገር ይሄ እዚህ ጋር ያለው ፓርት ይታያችኋል ይሄ ፓርት ከዚህ ጋር እኩል ነው ካልኩኝ ይሄንን ወደዚህ ልውሰደው sin x is the power of x dx አለኝ እዚህ ጋርም sin x is the power of x dx አለኝ ስለዚህ ወደዚህ ወስደው ምን ይሆንልኛል ወይም ኮሌክት ላይክ ተርምስ ማለት ነው twice of ይሆንልኛል ሁለት አለ ማለት ነው twice of the integral of the power of sin x dx which is equal to ይሄ ፓርት negative is the power of x cos x plus is the power of x sin x plus then ምንድነው ማረጋው ኦቨር ቱ አረጋዋለሁ ኦቨር ቱ ሳረጋው the integral of is the power of x sin x dx ማለት 1 over 2 is the power of x into sin x minus cos x እዚህ ጋር ለምንድን ነው እንደዚህ ያርኩት የጋራ is the power of x ስለወሰድኩ ነው የጋራ is the power of x ወሰድኩና ከsin x ላይ cos x ቀነስኩ ለምን እዚህ ጋር ኔጋቲቭ ስላለ ማለት ነው ፕላስ አርጌ አስቀምጣለሁ ማለት ነው ስለዚህ ባይ ፓርትም ዳት ማች ዲፊካልት የሚባል ወይም ኮምፕሌክስ የሚባል አይደለም እዚህ ጋር የሚጠበቅብን ምን ማድረግ ነው u ምንለውና dv ምንለውን ነገር መምረጥ ከዛ u እና v አሳይን ካረግን በኋላ u ደርቬት ማድረግ with respect to x and dv ደግሞ ኢንተግሬት ማድረግ ማለት ነው ከዛ ኢንተግሬት ስናደርገው v እናገኛለን ደርቬት ስናደርገው ደግሞ du እናገኛለን ዜን ላይ የተሰጠችንን ፎርሙላ ተጠቅመን ደርቬ ማን ነው ኢንተግሬት ማድረግ ማለት ነው ስለዚህ ቀላል ሲስተም ነው ስለዚህ ጠቅለል ስናደርገው ኢንተግሬሽን ባይ ሰብስቲቱት በማድረግ የምንሰራው ነው ባይ ፓርት ማን ነው ፓርሻል ፍራክሽን ስንጠቀም ደግሞ የፓርሻል ፍራክሽን 11ኛ ክፍል ያለውን ፓርሻል ፍራክሽን እንዴት እንደሚሰራ ማወቅ ነው እዚህ ሶስተኛው ፓርት ደግሞ ባይ ፓርት ስንሰራ u እና dv ምንላቸውን ለይቶ ማወቅ በጥንቃቄ መፈለግ ያስፈልጋል ማለት ነው ኦኬ መርጠናቸው ውጤቱ አልመጣልን ይያልና ሞር ኮምፕሌክስ እየሆነ ከመጣ ቀይረን መሞከር ማለት ነው ስለዚህ በዛ መንገድ ኢንተግሬሽን መስራት እንችላለን ሶ ጋይስ አጠቃላይ ቴክኒክ ኦፍ ኢንተግሬሽን ይሄን ይመስል ነበር ሶስቱንም ቴክኒኮች በዚህ ወይ አይተናል ፓርት 1 ፓርት 2 ፓርት 3 ብለን በሚቀጥለው በሌላ ፕሮግራም እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ መልካም ጊዜ ባይ ባይ